بسمع أولد ومنفس قدوس أهدو أملاك آمين دمراتشو دمن سنبتاتشو ميرتو بزوه هنا بشرنتو إسب السبن إجزي أبهير سمو يتمسجن أيهون بجزي أبهير شرنت يتمرتاتشن رئيس كانا زغليلا يميلنو يوحناس ونجيل ميراف ولد كتر عند اسك أسرهان ديالون بس الوت منفس ونان نانا بوالن بسوستن يوم كان بغليلا كانا سرق نبرا يسوس النات بزيا نبرج يسوس مدقمو دك مزامورتم ودى سرقو تعدمو يوين تجم بالك جزي يسوس النات يوين تجكو يلاتشوهم عالتشو ኢየሱስም አንቺ ሴት ካንቺ ጋር ምን አለኝ ጊዜ ገና አልደረሰም አላት እናቱም ለአገልጋዮቹ የሚላቹን ሁሉ አድርጉ አለቻቸው አይሁድም እንደሚያደርጉት የማንጻት ለማድ 6 የድንጋይ ጋኖች በዚያ ተቀምጠው ነበር እያንዳንዳቸውም 2 ወይም 3 እንስራ ይዙ ነበር ኢየሱስም ጋኖቹን ውሃ ሙሏቸው አላቸው እስካፋቸውም ሞሏቸው አሁን ቀርታቹ ላሳዳሪው ስጡት አላቸው ሰጡትም አሳዳሪውም የወይን ጠጅ ሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም ውሃውን የቀዱት አገልጋዮች ግን ያውቁ ነበር አሳዳሪውም ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል ከሰከሩም በኋላ መናኛውን አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው ኢየሱስም ይህን የመለኮቶች መጀመሪያ በገሊላ ቃና أدرق كبرون مغلطة دكا مزامورتن بارسو أمنو كلون متيز كلون متغزا يجي تاچن يمدهاني تاچن يسوس كرسوس عبات اكزيابه رهوي نامسا قنها اللن أنت كلون چاي كلو كربه يهون عملاقنا በላይ ያለውን ለማውረድ መነሳት በታች ያለውን ለማንሳት ዝቅ ማለት አያስፈልግም ሁሉ ቅርብህ ነው ጌታ ሆይ አንተ አዳምና ሔዋንን የፈጠርክበትን ዘመን ድሮ ያን ጊዜ አትልም በፊትህ እንዳሁን ነው አንተ ዓለምን መታሳልፍበትን የሚመጣው ዘመን አትልም እሱም አሁን በፊትህ ነው እግዚአብሔር የዘላለም አምላክ ሆይ አንተ ከዘላለም ነህ እና መሰግነሃለን አሜን ጊዜ በፊት አቅም የለው ጊዜ አይለካህም ጌታ ሆይ ጊዜ አይወስንህም ጊዜን ፈጥራሃል ጊዜን ታስተዳድራለህ ሁሉን ግን ለጊዜ አስገዝተሃል አንተ ግን ከጊዜ አቅም በላይ ትኖራለህ ጌታ ሆይ ተመስገን አሜን ስለሰጠህን ስለዚህ ጊዜ ስለበጎ ታምራት ስለበጎ ምስጢር ተመስገን አሜን ቸርሰውን የምትወድ ጌታ ሆይ መንፈስህን ክብርህን ጸጋህን ረድኤትህን በጉባኤው ላክ አሜን እንድናስተውል አንተንም እንድናውቅ ካንተም እንድንማር እንድንፈወስም እባክህ አግዘን አሜን በምንሰማው በዚህ ቃል ቤታችን ኑሯችን የተባረከ ይሁን አሜን እኛ በፊትህ አለን ጉዳይ እንደሌለው ሰው ሆነን ተቀምጠናል ስራችንን አንተ ስራው አሜን ጌታ ሆይ እኛ በተሰለፍንበት ሁሉ ጦርነት እንጂ ድል የለው አንተ በተሰለፍክበት ግን ምርኮና በዝበዛ አለና ስለ ባሪያዎች ተዋጋ አሜን ባንዱ ልጅ በኢየሱስ ክርስቶስ በርሱ ያለ ክብር ጽን ላንተ ይገባሃል አሜን እርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለም አሜን እንደምን ዋላችሁ እንደምን ሰነበታችሁ ቸርነቱ ብዙ የሆነ በምህረቱ ብዛት የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን አሜን በእግዚአብሔር ቸርነት የተመርታችን ርእስ ቃና ዘገሊላ የሚል ነው እግዚአብሔር በባህሪው ከመጀመሪያም ይጀምራል ከመጨረሻም ይጀምራል እግዚአብሔር በባህሪው ከመጀመሪያም ይጀምራል ከመጨረሻም ይጀምራል ለርሱ ሁሉም ነገር ያው ነው ለምን ስንል ጥበቡ ፍጹም ነው ኃይሉ ፍጹም ነው ጉልበቱ ፍጹም ነው እግዚአብሔር አንድን በሽተኛ ለመፈወስ የሚጠቀምበት ኃይልና
عندن مسلم أصلا سات يمي تكمل بتحيل ياو هايلونه هايلو في الصومنا بزوج زي سو وش سلك الدمون كرات السماء شهونا زي بيرجن كان يوالا زور سيل عندن يالنون جلاله زي بير لما سات سين نسا በራሳቸው ያከማቹ ይበትናሉ ለራሴ አንድ ቀን እንኳን አልኖርኩም የሚሉ ደግሞ ያከማቻሉ በህይወታችን ተረፈ የምንለው ነገር አለ የምንለው ነገር እኛ የሰራነው ሳይሆን እግዚአብሔር የሰራልን ነው እኛ ጨረስን ስንል ገና አልጀመር ነው ጉልላቱን የደመደምን የመሰለን ነገር ገና መሰረቱ ለካል ተጣለ። እገሌናው ቀያለው ወዳጄ ነው የልቤ ነው ስንል ገና አለማወቅ ይጀምር ይችላል። የኛ መጨረሻ ገና ጅምር ሊሆን ይችላል። የእግዚአብሔር ጅምር ግን መጨረሻ ነው። እግዚአብሔር ጀመረ ማለት ፈጸመ ማለት ነው። سو መጨረሻው ላይ ቆሞ ይጀምራል የእስራኤል ልጆች ግብጽ ላይ ቆሞ ቢሆን ኖሮ የጠራቸው በማጉረምረማቸው በእምነተ ቢስነታቸው ባልተገራው ባህሪያቸው እዛ ኤርትራ ባህሩስ ጥሏቸው ሰጥሞ ይቀሩ ነበር እግዚአብሔር ግን የጠራቸው ከነአን ላይ ቆሞ ነው እግዚአብሔር የሚታገሰን ለምን ይመስላችኋል? ፍጻሜው ላይ ቆሞ ስለሚጠራን። እጅግ አስቸጋሪዎች ነን። እጅግ ማንጨበጥ ሰዎች ነን። እጅግ ክፎች ነን። እግዚአብሔር ግን በራሱ ማንነት ላይ ተመስርቶ ነው የጠራን። ማንነታችን ሳይገርመው በፍቅር ከኛ ጋር የሚኖር እሱ ብቻ ነው። ማንነታችን ሳይገርመው ያውም የተጠነቀቅንላቸው በጣም የተንከባከብንላቸው ስለኛ ብዙ ጉሩምሩም ታላቸው ያልተጠነቀቅንለት ጌታ ግን ሸፈነናል የራሱን እየጻፈ የሱን ክብር ለኛ እየደመረ ልጆቼ ወዳጆቼ ይለናል እግዚአብሔር ይመስገን የገሊላ ቃና ሰርግ የሰው ጥንስስ ያልቅ የእግዚአብሔር ግብዣ የከተለበት ነው ወገኖቼ ለምንድን ነው መታዘኑት ለምንድን ነው መተከፉት የምትፈልጉት ስላልሆነ እኮ ነው የምትፈልጉት ባይሆንም የፈለገው ግን ይሆነ ነው ያለው ወደ መንፈሳዊ ብስለት እየመጥንመጣ እግዚአብሔር ስላደረገልን ሳይሆን ስለነሳን ነገር ማመስገን እንጀምራለን ያልነው ሁሉ ቢሆንልን ኖሮ በህይወት አንኖርም ነበር ያለው ስለሆነ ደስ ይለናል ክብር ለስሙ ይሁን የገሊላ ቃና ይህን ሁሉ ምንረዳበት ነው እግዚአብሔር ያግዘን በሶስተኛውም ቀን በገሊላ ቃና ሰርግ ነበር የኢየሱስም እናት በዚያ ነበረች ኢየሱስም ደግሞ ደቀ መዛሙርቱ ወደ ሰርጉ ታደሙ ይላል በሶስተኛው ቀን ጌታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ 40 ቀንና 40 ሌሊት ጾሞና ጸልዮ ከተመለሰ በሶስተኛው ቀን እነዚህ 3 ቀኖች በዮሐንስ ወንጌል በመራፍ 1 ላይ ተገልጠዋል የመጀመሪያው ቀን በዮሐንስ 1:29 ላይ በነገውም ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ ነሆ ያለምን ኃጢያት የሚያስወግድ የእግዚአብሔር በግ
بمجمر أوكن يوحنس لعالمو حاتيات مفتيه يميونون يمسوايتون بك يستوابك بتكنو برغتم لبزوشي مسوايتوش يالتشالون لعندو مسوايت لكرسوس تشلوتات ببلو كيلان زمن يتسووت بزو مسوايتوش حاتياتنا دفنو رسوغن حاتياتنا سوغده ببلو كيلان زمن بزو يسو بغوش كربو نگر قل لحاتيات مفتيه مستاد هالچالوم يكزيابير بغن لحاتياتاتشن مفتيه اللي هو المتا يوحنس يهنن دنك مسوايت لعلم استواوك لبادرقو يسوس بتواوك اكوتر ودا عريقا مسمر يقباني اللنو ودو هالان متابت اللن يسوس كرسوس بتغلت اكوتر ودا عريقا مسمر ودا موت ودا كرانيو يتتقاني اللنو مكنياتم يونتين ياو كرسطوس ملكتو نقوساوي هلة ورقصاهون ملكتو مسكالنو ملكتو مسكالنو مسكال من دنو متلاتنو مسكال من نكفنو مسكال من سددنو مسكال مكرامك قبلنو مسكال فكر زرتو تلاتشان مكبلنو يونتين ياو كرسطوس ملكتو نقوساوي هلة ورق سايحون ملكتو مسكال ملكتو زود سايحون ملكتو يشوهاك لله لبادرقو ارسو سماين نامدرن اياسا اللفة يمتال ارسو كرسطوس مهور ما انما يتراترم يمدر نقستات كله كنما السالي اتشو اجي سطانو بزاكر سماينا مدر بفيتو اند برانا تتقنو يالفال قنسو لسنتو ملكت يادر رقو سماينا مدر مياسا اللفون حايلون عيد اللب يتوقاقون متشنكر اجونا ياسا ييمتال يان كان بجمنا سي قلت ملكتو مندنو چنكارون يتوقاقون بمجر رشاو زمن اني كرسطوس نايم بلو بزوكي مطال بمجر رشاو زمن اني كرسطوس نايم بلو بزوكي مطال عندنا قرقني اللات شو تيشن كار ملكت النسو هلو بكرسطوس سم لمن قسي مطال ارسو قل لمن موت مطال ونتين يعون كرسطوس كهات ساوي مسيح يمي ليو مسكالو لو او يوان نسمى سوايت العالم استوا وكا يمجمّر يوك أنهينو خلتن يوك أندقم بيوهانس عند سلاس عمستلام من ناقين يونو بنقوم دقم يوهانس كدك مزامورتو خلتك ومو نبّر يسو سمسير تملكتو أنهو يكزيا بهير بغ أهلا يوهانس دك مزامورتو يرسون ديونو الفلقم يمان ديونو فلقم يا كريستوس اندي هونو فلقة يا كريستوس اندي هونو فلقة وقالوا اتشي ينيا يهونو تن انات اتشو اللن يا كريستوس يهونو تن انجن انات اتشو ينيا وداجوش يا جيتا وداجوش لهونو شلان يا جيتا وداجوش جن ينيا وداجوش ناتشو وقالوا اتشي يا فكرن ملكيا سووش انانتن مودد اتشون اتا درقوت كرسطوس المولد داچون ادرغوت فكر كرسو سينسا اونتهنيا فكر نو كنيا يميجمر فكر كن اونتهنيا لاون يچلال يوحنس بهولتهنياو قن بهولتهنياو قن لدق مزامورت اونتهنياون ممهر اسياچو جيتاچن يسوع كرسطوس اونتهنيا ممهر نو لبادرغو جيتاچن يسوع كرسطوس اونتهنيا ممهر نو በእግዚአብሔር መንግስት ውስጥ ጥብቅ የሆኑ ምስጢራት ክርስቶስን ይጠብቁ ነበር። ምክንያቱም ፍጹሙን ትምህርት ለማስተማር ፍጹሙ መምህር መጠበቅ ነበረበት።
فصومون تمهرت لما استمر فصومون ممهر متبق نبربت فصومون تمهرت من دنو مستيرا سلاسينو يأب يول يمن فسكدوس نغيرنو بابلو كيران زمن فنچنجي تنتاني التزطو يسوس كريستوس بيورديانو سيتم اغني سلاسي مستير كتمهرت الفو غاد وطا هاوسو فصومون ممهرنو مهران هلو ببئرنا بسريدا يستمران السوغن للبي يتناقر يستمران مهران هلو بسريدا ببئر يستمران ارسو بچاب بهيوة توسط ياسال لفا يستمران بالمنا يالوت مهران لجورو من ناقر يشلال للبي من ناقر نسو بچاب كما مهران ليو ميادر قوان بيهنا بعلم الأيالوت مهران وكأت اللي تنتوني چلالو بهيوت وستقن إياسال لفو ما استمر هيشلو كريستوس بيتشا بهيوت وست إياسال لفو ما استمر يشلال يهم ليو مهران در قوان يوهان نسيهن ليو مهر استواوك زيابيري مسغن برقتم كريستوس تعال إياك مهرنو تعلق ممهرنا يميلوط فكر يميلون مصحفاتنا انبباچو كون يسوع كريستوس سبات مگلچاوش تسطوتال بزي مصحف لاي عندو مندنو تعلق ممهر يميل نو بزا كفلا عند مسايه تتقسوال عصي تيودروس دجاج گوشون باسرو گيزي የደጃች ጉሹ አስካሽከር ሚስታቸውን ይዘው ኮበለለ። እዚህ ጊዜ በወህኒ ቤት ተቀምጠው ይሄንን ሲሰሙ ከመከራው በላይ መከራ ሆነባቸው። አጼ ቴዎድሮስ ጉዳዩን ሰሙ። በዚህ ጊዜ ደጃች ጉሹን አስጠሩና የሆነውን ሁሉ ሰምቻለሁ አንድ ነገር ፍቀድልኝ እነኚህን ሰዎች የገቡበት ገብቼ ይዤ በአደባባይ ልቅጣለሁ አሉ። አይ ጃንሆይ ተውት ለትልቅ ሰው ነገር ያለው አሁንም እዚህ ቤት አልተውህም ወይ ከኔ በላይ ትልቅ ሰው በዚህ ሀገር ማን አለ ለትልቅ ሰው ለመድሃን ያለም ነገር ያለው ትልቅ ሰው አልከው ትልቅ ሰው አልከው ወይ ጉድ አሉ በሂድ ግባሉ በሶስተኛው ቀን አሽከርየውና ሚስትየው በጠራራ ፀሐይ ሲዝናኑ መብረቅ ከሰማይ ወርቆ ገደላቸው ንጉሱ ሰው ጠሩና ወንድሜ ለትልቅ ሰው ያሳበከኝ የምሳታስ ገድለኝ ወላልኛውላቸው ከዛን ጊዜ ጀምሮ በሰሜ ትልቅ ሰው መዳህን ያለም ያውቃል ይባላል ትልቅ ሰው መትፈልጉ ከሆነ ትልቅ ሰው መዳህን ያለም እሱ ነው ክብር ለሰሙ ይሁን ትልቁ መምህር ዮሐንስ ትልቁን መምህር አስተዋውቀ አሁንም ሶ በሶስተኛው ቀን በዮሐንስ 1:44 በነገውም ኢየሱስ ወደ ገሊላ ሊወጣ ወደደ ፊሊጶስንም አገኘና ተከተለኝ አለው ጌታ በዚህ ቀን ለሁለቱ ደቀ መዛሙርቶች የእግዚአብሔር ልጅነቱን ገለጠ እኛ ሁላችን የእግዚአብሔር ልጆች ነን ምንድነው የክርስቶስን ልጅነት ልዩ የሚያደርገው የኛ ልጅነት የጸጋ ነው የሱ ልጅነት ግን የባህሪው ነው የኛ ልጅነት መወደድን ነው የሚያመለክተው የሱ ልጅነት መተካከልን ነው የሚያመለክተው የኛ ልጅነት መወደድን ነው የሚያመለክተው የሱ ልጅነት ግን መተካከልን ነው የሚያመለክተው እኛ ስለ እርሱ ነው ልጆች የተባልነው እሱ ግን ስለ ራሱ ነው በልማድ የልጆቻችሁን ጓደኞች እሱም እኮ ልጄ ነው እንደምትሉት ክርስቶስ የተዛመዳቸውን እግዚአብሔር አብ ልጆቼ ብሎ ተቀብሏል እግዚአብሔር ይመስገን የሱ ልጅነት መተካከልን ነው የሚያመለክተው በዚህ በጸሎተ ሃይማኖት ላይ እንደምናየው ከብርሃን የተገኘ ብርሃን ከእውነተኛ አምላክ የተገኘ አምላክ ምን ማለት ነው አንድ ልጅ ከናቱ ሲወለድ የባህሪ ተከፍሎ ያደርጋል ከሰው የተገኘ ምን ይሆናል
سو يونال كاملاك يتولد من دنو عملاك نو لجي يونا الناتي يو بدي ميلي بلالتو يشلالو بس هون نتقل هاي بلالتو يكرسوس كعب مولد لك اندزينو كبرهاني تغيني برهان كاملاك يتغيني عملاك نو يهن اللجي منتن جلتا لبارلوك جيتاتشن يسوس كرسطوس أرباكنا أرباليت بقدام قرنتوس كس أمة كس اللي بهالا بس وستن يوكن بقليلاك أنا سرق نبرا إلش بقليلاك أنا من نبرا سرق نبرا من مالتنو بقليلا أوراجا بك أنا كثما من نبرا سرق نبرا قليلا سمين أوراجا نو كانا دغمو بغليلا وسط እንደሚገኙት እንደ ጥብሪያዶስ እንደ ናዝሬት ያለች አንድ ከተማ ናት በዚያ ምን ነበር ሰርግ ነበር በዛ ዘመን ብዙ ሰርጎች ተከናውነዋል ይሄ ሰርግ መዘገብ ለምንድን ነው ያስፈልገው የመጀመሪያው ሰርጉ ቅዱሱና ቅዱሳኑ ياللوبت يتقربت نبارا لذا سرقنيا يما جمّروا تتقريوج كدوسو جيتاننا كدوسانو نبارو سلذي يا سرقنيا منفساوي كبرن منعك نبارا منفساوي واقع يقبّوسو نبارا سلذي يا سرق تزقّرا ولكن يقولون ان سرق مزاجه بسفل لمن دنو سند يسالوت مرسي على باتمونه سرقو عدغا يجتمو اجعلها شرشر لالل سرقو عدغا يجتمو يجيكسك اكتمل لسبوها العيدل سرقو انت جمرانو شجر يجتمو بجمر سرقسي هون مفتيو سالوت بشار عندنا نقولش بجم سركناتشوا سانجم راتشوا الكلام سانجم راتشوا الكلام يبرا دو زقين ناتشوا سنجح أبت أتشوا يجح أبت إني مثلاً أنا مام ثوا الكلام جهل ليش قرسي قد من مفتيه سألوتنا وقولوا شيء إمكانا شجروشون مفتات هاي اللي يبزوا شجروش من النتن قانا كوا ምንነቱ እንኳ ዝርዝሩ እንኳ አይገባንም ወገኖቼ የማንመለሰው ነገር ባይገባን ይሻላል መሰለኝ እሱ ግን በእውቀቱ ያደነናል እግዚአብሔር ይመስገን ምናቀው የለንም እሱ ካወቀልን ይበቃናል በቤታችሁ በስራችሁ በዙሪያችሁ ምን እንደሚደረግ አታውቁ እሱ ካወቀላችሁ ይበቃል የሱ እውቀት የኑሮ ዋስትና ነው እግዚአብሔር ይመስገን ሶስተኛ ጌታ ክብሩን የገለጠበት በመሆኑ ነው። ጉድለቶቻችሁ የጸሎት ርዕስ ከሆኗችሁ የጸሎት ማንቂያ ደወል ሆኗል ማለት ነው። ይሄ ብቻ አይደለም ጉድለቶቻችሁ እግዚአብሔር ክብሩን የሚገልጥባቸው አደባባዮች ከሆኑ ይሁኑ። ወገኖቼ ስለ ጥያቄያችሁ አታስቡ ስለመላሹ አስቡ። ስለ ችግራችሁ አታስቡ ስለሚረዳችሁ አስቡ ጌታ ከችግሮቻችን በላይ ነው ከችግሮቻችን በላይ ነው ከደስታችንም ከሐዘናችንም በላይ ነው አንዳንድ ችግሮቻችን ወይም አንዳንድ ደስታዎቻችን ምንነታቸውን ማወቃችን ከሁኔታው በላይ ነው የችግሩ መንስኤው ምንድነው እሱን ካወቁ ይበቃኛል እንላለን የደሳው መንሲው ምንድነው እሱን ካወቁ ይበቃኛል እንላለን ወገኖቼ ጌታ በእውቀቱ ያጽናናን ያለው በእውቀቱ እየመከረን ያለው በእውቀቱ እየተናገረን ያለው ከመሆኑ በላይ እግዚአብሔር ምክንያቱን ያሳወቀን ያለው እግዚአብሔር ይመስገን ሁለት ጊዜ ደስ ይለናል እግዚአብሔር ሲናገረ እግዚአብሔር ደግሞ ሲፈጽምልን የጌታ ደስታ ድርብ ነው ሰርግ ማህበራዊ ደስታ ነው ሰርግ ማህበራዊ ደስታ ነው
ምክንያቱም ጋብቻ የሁለት ሰዎች ጥምረት ብቻ አይደለም የሁለት ቤተሰብ የሁለት ማህበረሰብ የሁለት ቋንቋ ጥምረትም ነው ስለዚህ ሰርግ ማህበራዊ ደስታ ነው አንድ ባገራችን የሚነገር ነገር አለ ሰርግና ሞት አንድ ነው ብዙ አይገባንም አይደለ ጋብቻ ይደገምም እኮ ነው አንድ ነው ለአንድ አዳም ብዙ ሴቶች ቢያስፈልጉ ኖሮ ብዙ ሔዋኖች ይፈጠሩ ነበር ነው ለአንድ አዳም አንድ ሔዋን ነች የተፈጠረችው ሞት አንድ ጊዜ ነው ስለዚህ ሰርግም አንድ ጊዜ ነው ሰርግና ሞት አንድ ነው ይባላል ሰርግ ገነትን ያስታውሳል በገነት ውስጥ አዳም እና ሔዋን የዳራቸው ራሱ እግዚአብሔር ልብ አድርጉ በአዳም እና በሔዋን መካከል የነበረው ፍቅር የቆየው ከእግዚአብሔር ጋር የነበራቸው ህብረት በጠበቀ ጊዜ ብቻ ነበር ከእግዚአብሔር ጋር ሲለያዩ እርስ በርሳቸውም ተለያዩ ወገኖች የጋራ ሐሳባችን አንድ አያደርገንም የጌታ ሐሳብ ነው እንደሚያደርገን የጋራ ፍቅራችን አያኖረንም ያልቃል እሱም የጌታ ፍቅር ነው እንደገና ፍቅርን እየሞላን ወደፊት የሚያስጉዘን ሰርግ ገነትን ያስታውሰናል ሰርግ ቀራንዮን ያስታውሰናል ቀራንዮ ለክርስቶስ ሞት ለኛ ሰርግ ነው ለሱ ታላቅ መከራ ለኛ ግን ታላቅ ደስታ ነው እርሱ በአባቱ የተተወበት እኛ በእርሱ ለእግዚአብሔር የተገኘንበት ነው ሰርግ ምጽአትን ያስታውሰናል እውነተኛው ሰርግ የምጽአት ቀን የሚከናወነው ነው በዛን ቀን የሁለት ሰዎችን ሙሽርነት አናይም በዚያን ቀን ሁላችንም ያንዱ ክርስቶስ ሙሽሪቶች ነን እግዚአብሔር ይመስገን የመጨረሻው ቀን የተጠቀሰው በመንደነው በሰርግ ነው በሰርግ ነው ሰርጉ በቃና ዘገሊላ የተከናወነው ሰርግ የቅርብ ቤተሰብ ሳይሆን አይቀርም የቅርብ ቤተሰብ ሳይሆን አይቀርም ምክንያቱም በዚህ ሰርግ ላይ እናቱ ተጠርታለች ከእናቱ ጋር ደግሞ ማን ተጠርቷል ጌታ ተጠርቷል በእናቱ ውስጥ ሆኖ በልጅነት የተጠራው ከሰርጉ ቤት ሲወጣ ግን በጌትነት ነው የወጣው እግዚአብሔር ይመስገን ተቀብሎታል እሱም ትሁት ነው ከልጅሽ ጋር እንድትመጪ የሚለውን ተቀብሎታል ሲወጣ ግን በጌትነቱ ነው የወጣው የእናቱን ቁጭቷ ያ በልጅነት የተጠራው በጌትነት ከብሮ እንዲወጣ ነው የቅዱሳን ሁሉ ጭንቀታቸው ክርስቶስ እንደሚያብለጨልጭ ጌጥ ሲታይ ሲደምቅ ማየት ነው ምክንያቱም የቅዱሳን ሁሉ የቅድስናቸው ምክንያቱ እሱ ነው እሱ ግን በራሱ ቅዱስ ነው እግዚአብሔር ይመስገን ዮሐንስ ስለ ሰርጉ ለመናገር አይደለም ፍላጎቱ ያ ቢሆን ኖሮ የሙሽሪትን ስሜት የሙሽራውን ስሜት ይገልጽልን ነበር ስማቸውም ይለቀድም በገሊላ ቃና ሰርግ ነበር ይልና የኢየሱስም እናት በዚያ ነበረች ስለዚህ ዮሐንስ መዘገብ የፈለገው የሰርግ ዜናን አይደለም የክብሩን ዜና ነው የሰርግ ዜና የሚሰለቻል የክብሩ ዜና ግን መቼም አይጠገብም እግዚአብሔር ይመስገን እግዚአብሔር ከአመት በዓል ቀን በላይ ደስታ ነው እግዚአብሔር ከሰርግ ቀን በላይ ደስታ ነው ዮሐንስ ወንጌላዊ አሁንም ዓላማው ወይን ጠጅ ማለቁን መናገር አይደለም መሞላቱን ለመናገር ነው አለቀማ ወረኞችም ይላሉ የሙላትን ደስታ የሚዘግቡ ግን ቅዱሳን ናቸው ወደቀንማ ሁሉም ያወራሉ ትንሳኤ አገኘን የሚዘግቡ ግን ቅዱሳን ናቸው የማለቅ ዜና ባጋንንት ከተማ ደስታ ነው
يمولات زينا دغمو بملائكه فيت يمسغانا رسم وكنوچي بييلتو اغزابير سلال ستن ساهون سلامولا للنغر مسغانا نجمر يمسغانا وقال كافاچين سيوطا يسماي ملائكه يتقبلونال زماريو سيقطاطل بركه دمو ود بيتاچين يفسال لبادرغو صلوت مسغانا لا يهون يشلال مسغانا جن صلوتم قداجين يفصمال ينانتا درشا ما مسغن نو يسو درشا ما مولات نو انيا درشاچلن بنوطا اسو درشاون يالا استواش يوطا نبر انيا جن اندي ادرغ بيتش ايدلم انديت اندي ادرغ من مناماكرو እንዴት እንደሚያደርግም ወገኖቼ እግዚአብሔር የሚመጣበት የታወቀ የግር ፈነግ የለው በየብስ ተጠብቁት በባህር ይመጣል በምድር ተጠብቁት ደመናን ያቋረጠ ይመጣል ድርግዳው ሁሉ ለሱ ደጃፍ ነው መውጫ ነው የተዘጋ ደጅ እናንተን እንጂ ጌታን አይመልስም በተዘጋውም ደጅ ገብቶ ሰላምን ማወጅ ይችላል ዮሐንስ አሁንም አላማው እውነተኛውን ሙሽራ ክርስቶስን መግለጽ ነው። እዚህ ክፍል ላይ እንደምናየው ሙሽራው ራሱ ደጋሽም አስተናጋጅም ነበር። ሙሽራው ክርስቶስ ራሱ ደጋሽም አስተናጋጅም ነው። ለባድርጉ ሙሽሪት የሌለችው እሱ ሙሽራ አይደለም። የክርስቶስ ሙሽሪ ቤተክርስቲያን ወይም ምእመናን ናቸው። ሙሽራው ያለ ሙሽራው ሙሽራው ደግሞ ያለ ሙሽሪት አይሆኑ። እኛና በክርስቶስ መካከል ያለው ጥምረት እንደዚህ ጽኑ ነው። ኢየሱስ ክርስቶስ ወደዚህ ዓለም የመጣው ለምንድን ነው? በእስራኤል ታሪክ ውስጥ ስናየው ነቢያትንና አበውን በመላክ እስራኤልን እግዚአብሔር እጮኛ አደረገ። በአዲስ ኪዳን ዘመን ልጁን በመላክ ቤተክርስቲያንን ሙሽሪት አደረገ። እግዚአብሔር ይመስገን። ሊቃውንቶቻችን በቅዳሴዎች ላይ ምን ይላሉ? ለወንጌል ሙሽራ ኦሪትን ማጫ ያደረገህ ሙሽራይቱ ማለት ወንጌል ወይም ምእመናን ናቸው ቤተክርስቲያን ነች። ማጫው ደግሞ ምንድነው? ኦሪት ነው። ማጫውን የላከ ቀጥሎ ደግሞ ራሱ ይመጣል። ማጫውን በኦሪት ልኮ ነበር ተስፋውን። የጌታ ማጫው ተስፋ ነው። ራሱ መጣ። አርብ ቀን ማጫውን ይልክላታል ለሙሽሪቱ አይደል? አሁን አለ እንዴ? አለ? አዎ። ድሮ ነበር እንደዚህ አስተውሳለሁ። አሁን የሚጠራኝም ስለሌለ። አዎ ማጫው ይላካል። አስቀድሞ ቃውን ነው የሚልክላት። የሰርጉ ቀን ግን ራሱን ነው የሚሰጣት። ተስፋውን ላከ በኦሪት ማጫ አድርጎ ቀራኒው ላይ ደግሞ ራሱን ሰጣት። በእውነት ሙሽራችን ክርስቶስ በሰርግ ላይ መገኘቱ የእውነተኛ የሙሽርነት ዘመን መከፈቱን መግለጽ ነው። እውነተኛው ሙሽራ በምሳሌው ሰርግ ላይ ተገኘ። የምድሩ ሰርጉም የምድሩ ሙሽርነቱም እንደነው ምሳሌ ነው። ለዚህ ነው ጥጋብ የማይሆነው። ለዚህ ነው ልብን በሙሉነት ድግፍ የማያደርገው። ለዚህ ነው እንደው የላላው ነው ገብ ጥብቅ የማያደርገው። እውነተኛው ሰርግ እውነተኛው ሙሽርነቱን ከክርስቶስ ጋር ነው። ወገኖቼ እኛና ክርስቶስ የምንገናኝባት ቀን የሰርግ ቀን ነች። የሰርግ ቀን ነች። አው ዮሐንስ ይሄንን ሰርግ መዘገቡ እውነተኛውን ሙሽራ ክርስቶስን ለመግለጽ ነው። አሁንም ዓላማው ምንድነው ስንል የድንግል ማርያምን የእምነት ጸሎት ለማብራራት ነው። የእምነት ጸሎት ጸሎቱ ተራ ጸሎት አይደለም።
እምነት የተሞላ ጸሎት ነው። የቅዱሳን ታሪክ በመጽሐፍ ቅዱስ ላይ የሰፈረልን መንፈሳዊ ኑሮ እንደሚኖር ማረጋገጫ እንዲሆንልን ነው። መንፈሳዊ ኑሮ በዚህ ዓለም ላይ የሚኖር የማይመስላቸው ብዙዎች ናቸው። ነገር ግን የነዚህ ቅዱሳን ታሪክ መንፈሳዊ ኑሮ በመድር ላይ መኖር እንደሚቻል ያብራራል። ስለዚህ እነዚህ ቅዱሳን ታሪካቸው ለእኛ ጀግንነትን የሚቀሰቅስ ነው። የእምነት ጉልበታችንን የሚያበረታ ነው። እግዚአብሔር ይመስገን። አዎ ዓላማው የእምነትን ጸሎት ኃይል ለመግለጽ ነው። አሁንም ዓላማው ስለ ክብሩ መናገር ነው። ስለ ክብሩ መናገር ነው። ክብሩንም ገለጠ፣ ደቀ መዛሙርትን በርሱ አመኑ ይላል። ወገኖቼ እግዚአብሔርን የምናምነው ክብሩ ሲገለጥልን ነው። የእግዚአብሔር ክብር ደግሞ ለአይናችን አይደለም ለነፍሳችን የሚታይ ነው። አሁንም ዓላማው የደቀ መዛሙርቱን ማመን ለመግለጽ ነው። ደቀ መዛሙርቱን በእርሱ አመኑ። ደቀ መዝሙር ተብሎ ሳያምን መኖር በጣም ከባድ ነገር ነው። ዛሬ ብዙ ደቀ መዛሙርት የሚባሉ ብዙ ሊኖሩ ይችላሉ፣ ግን ማያምኑ ሊኖሩ ይችላሉ ማለት ነው። እግዚአብሔር ክብሩን ይግለጥላቸው። ደቀ መዝሙር ተብሎ አለማመንም ሊኖር ይችላል። ስለዚህ ደቀ መዝሙር ተብለው አለማመን የሚገዛቸውን ሰዎች በክብሩ እንዲያምኑ የወንጌል ተጽፏል። የወንጌል ተጽፏል። ወገኖቼ በመንፈሳዊ ስፍራ ላይ ብዙ መንፈሳዊ ያሉ ሰዎች አሉ። በእምነት ስፍራ ላይ እምነት የሌላቸው ሰዎችም አሉ። የቤት ቁጥር ተሳስተው የሚኖሩ ብዙ ሰዎች አሉ። ላመኑት እንቅፋት የሚሆኑት እነኛ ያላመኑ ሰዎች ናቸው። አንድ እዚህ በየአዳሩ በየንግስ አዳር ላይ እነም ውሃ የሚሉት አንድ አለ። እኛም አንተኛ ሰውም አናስተኛ የሚል ድንገት ከሞቀ እንቅልፍ መሀል ብድግ ብሎ ተነስተው እኛም አንተኛ ሰውም አናስተኛ ይላሉ። እነሱም የማይተኙ ሰውንም የማያስተኙ ብዙ የማያምኑ ሰዎች አሉ። ወገኖች ያለ አንድ አዳር ነው ለዘመናት ቤተክርስቲያን የሚያምሱ እንዲህ ያሉ ሰዎች አሉ። አንድ አባት ምን ይሉ ነበረ? ሰይጣን ዓላማው ሰዎችን ከቤተ ክርስቲያን ማስወጣት ብቻ አይደለም፣ ወደ ቤተ ክርስቲያን የሚያስገባል። በዚያ ያሉትን ለማመስ በጦርነት ላይ ከባድ ስራ የሚሰሩ በተቃራኒው ክፍል ላይ ሆኖ የሚያስተኩሱት ናቸው። እመሃል ሆኖ በእምነት ስፍራ ላይ የተቀመጡ የማያምኑ ሰዎች የጠላት አስተኳሾች ናቸው። እግዚአብሔር ይጠብቀን። አዎ የደቀ መዛሙርት ማመን መግለጽ ነው ዓላማው። ይሄ ብቻ አይደለም፣ ጌታ በሚጠሩት ስፍራ አክብሮ ይገኛል። የጠሩት የማርያም ልጅ ሰው ብቻ አድርገው ነው። እሱ ግን ከዚያ ስፍራ ሲመለስ የእግዚአብሔር ልጅነቱን አስመስክሮ ደቀ መዛሙርቱ ሳይቀር አምነውበት ነው የተመለሰው። ግን ጌታ በሚጠሩት ሁሉ ዘንድ ይገኛል። ሰዎች ሲጠሩት አምላካዊ ክብሩን ሳይረዱ ሊሆን ይችላል። አብሯቸው በመሆን ግን ወደ ሐሳቡ ያደርሳቸዋል። ፍጹም መሰጠትና ፍጹም እውቀትን በመጀመሪያው ቀን ከኛ አይጠብቅብንም። ጌታ የማደግ ሕግን ይጠብቃል። ወገኖቼ አንዳንድ ጊዜ ከመምህራን ትዕግስት በላይ ነው ማደጋችን። የጌታ ትዕግስት ግን ያደርሰናል። እግዚአብሔር ይመስገን። እሱ መምህርም ነው። እንደ ልጅ ጠሩት፣ በመጨረሻ ግን እንደ ጌታ አመኑት። አዎ ከድንግል ማርያም ጋር በቃና ዘገሊላ ሰርግ ተገኘ። በጣም የሚደንቅ ነገር ነው።
ولدام دنقل متبال يا يسوس النات مريم بچانات بتعمي دنقل نقرنو سو كولد بوهالا سيد كولد شبوهالا دنقل ملك علاي كسل اللاتم دنقل يميلوك عالم بكبر درجة لدنقل مريم بچان كتوسن زمن بوهالا لسيت لجمكوا كبرو علاي هوني چلان لزل عالم كبر هوني تستاذ قل لصول چان زيابيري مسجن عندي لا لكوتر هلا تلاي إيسوس مدق مودك مزامورتوم ودسرقو تادمو يوين تجم بالك أجيزي يا إيسوس النات يوين تجكو يلا تشو هلا تشو بل أم كبار نغرنو غنا الدم تنيا يقباني اللو تتك اللو ساي قبا غنا تكيت ساون دقبا يوين تجو هلا كا هلق يتقرتننا يدقسوتن على متقطنو بيامتقطنم دمو عند نجر تبلعشتوال بيتشا مكرياتهم حيوت كان ياكو تطر وچ منو عند غزي بزي كان يبجاچو بتريو مزغباچو لا يمجمريا تطري يادرغواچو وبنوش ناتشو مالقو تلك حفرت ميامطا نو ወገኖቼ በሰርግ ስፍራ ላይ ሰዎች እንኳን አልቆ አይደለም እኮ በልተው እንኳን በላንም ነው የሚሉት ቪዲዮ የሚቀረጸው እኮ ለማስተዋወሻ እንዳይመስል ለማጋለጫም ነው አው ለማጋለጫም ነው ይታይ ነው የሚባለው አልበላሁም ያለ ካለ ቀራጩን በትክክል የሚያነሳው ያንኑ ነው ከባድ ነው እጅግ የሞላ ሰርግም ተመስግኖ ያቀም እንኳን በጅምሩ ያለቀ ሰው የመስጋና ህይወት እንደሌለው መታዩት ሰርግ ላይ ነው ችግሩ ግን ሰርጉ አሁንም ገና እየተፋፋመ ነው ገና እየተፋፋ ወደ ሚሊዮን እየገባ ነው በሚሊዮን የሚቆጠር ብር እየፈሰሰበት ሲናገሩም ምን ሰማው ወንዶቹና ሴቶቹ ዋናው ቪዲዮ ነው ዋናው ፎቶግራፉ ነው እንግዲህ ዋናው ፍቅሩ ሳልሆንክ እኮ ነው ሲቀራል ዋናው ፍቅሩ ነው ተብሎ ቢገባ ግን አብሮ ይዘልቅ ነበር እንደምነታችን ነው የሚሆነው እንደ ስለታችን ነው ዋጋ የሰጠነው ነገር ይኖራል ፎቶ ይኖራል ፍቅራቸው ግን አይኖርም ወገኖች ለትዳር ማስቡ ለሰርግ ግን የሚያስቡ ሰዎች እድላቸው የሚቆየው ያሰበነበት ነገር ነው ስለዚህ ጥሩ ሰርግ ይኖራል ጥሩ ትዳር ላይኖር ይችላል ለሰርግ ገንዘብ በቂ ነው ለትዳር ግን የመለኮት ፍቅር ያስፈልጋል ዛሬ ደሞዝ ስንት ነው ደሞዝ ስንት ነው ተባብሎ ነው ሰዎች የሚጋቡት የሚጋባው ደሞዛቸው ነው እነሱ አይደሉ እነሱ አይደሉ ወገኖች የባንክ ሂሳብ ነው የሚተጋባ ያለው ሰዎች አይደሉ እግዚአብሔር ያስበን አንድ መኪና የገዛ ሰው ጥሩ ፎቅ የሰራ ሰው የቤት ቃውን በደንብ ያሟላ ሰው የምትመክሩት ምንድነው የቀረው ሚስት ነው የምትሉት እንደ አንድ ቁምሳጥን ተቆጥራ ነው ሰው የምትገባው እንደ አንድ ቁሳቁስ ተቆጥራ ነው የምትገባው ወገኖቼ ትዳር ግን ላለው ለሌለው ቤት ስለተሰራ አይደለም አሳንሰነዋል ወገኖቼ አሳንሰነዋል ለምንድን ነው ስንል ጌታ እድምተኛ ሆኖ ስላልመጣበት ነው እሱ እድምተኛ ቢሆንበት ክብሩ ይገባን ነበር ክብሩ የትጋ እንዳለ ይገባን ነበር ይገባን ነበር አዳምና ሔዋን በገነት የኖሩበትን ነገር አስቡት እስቲ ዛሬ ሰዎች ለስጋ አርካታ ነው ተዳረን የሚያስቡት አዳም እና ሔዋን ግን በገነት በድንግልና ይኖሩት የትዳር ትልቅ ዓላማው የሐሳብ አንድነት ነው እንጂ የሥጋ አንድነት አይደለም የሐሳብ ጥምረት ነው ሌላማ ከንቱ ነው ወገኖች ሌላማ ሐላፊ ነው ሌላማ እዚህ ምድር የሚቀር ነገር እኮ ጓደኝነት የምንለው ሁለት ነፍሶች አንድ ሐሳብ መታሰራቸው ነው።
هلت نفسوش باندا سامت تاسراتو يحساو قدائنو وستاوي نگرنو وچاوي نگر ايد اللهم وغنو چه يحنو بركتو نو وانو اسقوالو سوال اللهم هي سيگبان عيمروان اكبرهن متاقبو عيمروان اكبرهن متاقبو زاري عيمرو كبر يودك ابتونا زابير تنسا يستلل وغنو چه ملك ايد اللهم لماركن ميقبو قوم نگرنو كان زبائر اللهم لي مارك كان ميجب أو زابير على وين؟ زابير على من يقول لبتر؟ لما يقول لبتر ما قلناش؟ الدم ثانية وقفتو سالك وين ولاك؟ وقولوا شيء يسر قاد دراش ميكرايو وتوتشن هداشو ميكتلو أنت مرتسكن مارت أيق أستي بامتوس كجت ما شو بترو سر قولي يتطالب علينا مستشار سرقوا لا يتلعي أيو بعند سرق لاي خلت وغنو شيبال النايميست وغنو خلت قوانقوا مننا قرونا اتشو نا ياندن يو خلت تشفر ياندن يو لمن زغل يتشقو تمازازو كفتن يو شقو تنسل الزاو انديت ست المشوريتو بتقفي متاطا لزيو انديت الجاكشن انتنا كالمتا دبلق لقوتا وغنو شي كان هذا قيل من غير ما تقول زاري مكو وغنو شيء سر جوسا يجمر تدارو ميالك بزوال بزوال أو إخيار خال جب بابت وغنو شيء يسون أجر هو اللي جمرنو ما شر شايل له إن كان جمرنو أي للهم شر سانو إن كان جمرنو እግዚአብሔር የሚያስፈልገን ለሰማይ ቤት ብቻ አይደለም ለእያንዳንዱ ቀን ኑሯችን እግዚአብሔር ያስፈልገናል ለእያንዳንዱ ቀን ኑሯችን ይልቁንም ለትንሹ ሀገር ትዳር የምትባለው ትንሹ ሀገር ነው ለሷ እግዚአብሔር በጣም ያስፈልጋል በጣም ያስፈልጋል ወገኖች ዛሬ ኑሮ የሚታመሰው የሚበጠበጠው ለምን ይመስላችኋል بك زيابي هير فيت يمايم بركك تدار سلالل يك زيابي هير دستانو لينيا اك اممي هونن بك زيابي هير بنورو دستالالو دستالالو سلزي لمنور اك اماي نورنم من اممي مكر نگر يلم من فساويت اينا نتن ماستقاكل بچان مياس بلگو خلاتتم بك زيابي هير فيت مودك انا نسامك واتن مياس بلگو እግዚአብሔር እንዲያበጅ ነገሩት እንጂ እንዴት እንደሚያበጅ አትጨነቁ። እግዚአብሔር የራቀውን ማቅረብ አይደለም ፈጥሮ መስጠት የሚችል። ሁሉን ቻይ አምላክ ነው። ሁሉን የሚችል አምላክ ነው። ዛሬም በህይወታችሁ ብዙ የጀመራችሁት ነገር ገና ከጀምሩ አሳዝኗችሁ ከሆነ ለሰው ለታሳዩት የተመኛችሁት ነገር ገና ለታሳዩት ስትሉ ከጃችሁ ላይ እንደወፍ በሮ ሄዶ ከሆነ አይዟችሁ ጌታ በጅምር ያለቀውን ይከተላል እሱን ይዛችሁ እንዳፈራችሁ አትቀሩ እንደገና ተከብራላችሁ እግዚአብሔር ለልጆቹ ሁሉ የእንደገና አምላክ ነው ይከልሳል ወገኖች ብዙ ነገሮች ባፋችን መስከረን አፍራን ምን ነው ባላወራው ብለናል من نوال تناغركو بلنان مكنياتم يمسراتون يسمو سووش مسبرات شو بطعم يساسبنا النسو الملسو مرقا قات يسجنكنا جيتاقن خلون عدي سادر قال للا سمو يتبارك يهون سامن تنكتلو اللان كبرو لاملاكات شلق زيابير بركتو لين يعنا لهزوات شن لمدرات شلق يتوقع يهون اللان